ይህ የአዲስ ዓመት ስጦታ ለእናት አገሬ በሚል መሪ ሐሳብ በጎ ሐሳብ ካላቸው ዜጎች የሚበረከቱ ስጦታዎች የሚሰባሰቡበት መርሃ ግብር ነው። መርሃ ግብሩ በአርቲስቶችና በታዋቂ ግለሰቦች አስተባባሪነት በአዲስ አበባ ከተማ መስተዳደር የተሰናዳ ነው። መጪውን አዲስ ዓመት ምክንያት በማድረግ የተጀመረው ይህ ተግባር በኢትዮጵያውያን ውስጥ ያለውን የመረዳዳትና የመተባበር ባህል በተጠናከረ መልኩ ለማከናወን እንደሚያስችል ታምኖበታል። በኮንስትራክሽን ስራ ላይ የተሰማሩትና ከሁለት ልጆቻቸው ጋር መርሃ ግብሩን የታደሙት አቶ ተስፋዬ አበበ 3000 የመማሪያ ደብተሮችን አበርክተዋል። መረዳዳት በየትኛውም እምነት የሚደገፍ መሆኑን የገለጹት አቶ ተስፋዬ የተቸገሩ ዜጎችን ጉዳት ከራስ አንጻር መመልከት ይገባል ባይ ናቸው። በዋናነት የልጆች አሉኝ። ስለ ልጆቼ የትምህርት ቤት ጉዳይ ከምንም በላይ እኔ አስባለሁ። ልክ እኔ ደግሞ ለልጆቼ የማስበውን ያክል በሌላ ቦታ ደግሞ መማር የሚፈልጉ ልጆች ወላጆች ልጆቻቸውን ማስተማር እየፈለጉ ደብተር ሊገዙላቸው የማይችሉ አሉ። ራሳቸውንም እየረዱ የሚማሩ ደካሞች አሉ፣ ብዙ ልጆች ድሆች አሉ። ስለዚህ እነሱን ለመርዳት ነው የራሳችንን አቅማችን በፈቀደ መጠን ለልጆቼ ላደርግ የሚፈልገው በልጆቼ ላይ ማየትና መሆን የሚፈልገውን ነገር እችኛዋን ደግሞ የአቅሜን ነገር ደግሞ ለማድረግ ያክል ነው። ዛሬ እንግዲህ ብዙ ነገሮች መጥተዋል። ምግብ ነክ መጥተዋል። እንደ ዘይት፣ ጫማ፣ አልባሳት፣ ለተማሪዎች የሚሆኑ ቦርሳዎች፣ ደብተሮች፣ እስክሪብቶ ብዙ ነገሮች መጥተዋል። መርሃ ግብሩ የትምህርትና የቤት ቁሳቁሶች፣ አልባሳትና ጫማዎች፣ ምግብና መጠጥ ብቻ ሳይሆን የደም ስጦታም የሚበረከትበት ነው። አንደኛ እንደ አይነት በጎ ተግባራትን ለማድረግ ልክ ዘንድሮ እንደተጀመረው በመንግስት እውቅና ተሰጥቶትና እንደ አይነት ነገሮች እንዲስፋፉ የተለያዩ ጣቢያዎችን በመክፈት ቢደረጉ የተሻለ ይሆን ይችላልና እንደ አይነት እድሎች ከተመቻቹ ብዙ ሰዎች ለመስጠት ይፈልጋሉ። መርሃ ግብሩን ያስጀመሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን መሰል መድረኮች ሊጠናከሩ ይገባል ብለዋል። ከዚህ በላይ የሚያረካ ነገር የለምና እድለኞቹ በበጎነት እሴት ውስጥ ፊታችንን አዞረን ከሐሳብ ጀምሮ ከምክር ሐሳብ ጀምሮ የማቴሪያል ድጋፍና ሌሎች ድጋፍ የማድረግ ትጥቅ መታጠቅ ያንን ተግባራዊ ማድረግ ነውና እኛ እድለኞች ነን፣ በጣም ተጠቃሚዎች ነን። በዚህ ልንኮራና ገና የጀመርነው የበጎነት ጠብታ ስለሆነ ወደፊት የበለጠ ሊሰፋ ሊጎለብት ይገባዋል። አርቲስቶች በዛ ደረጃ፣ ወጣቶች በዚህ ደረጃ በመንግስት የተጠቆመውን እሳቤ ወደ ተግባር በመለወጥና ከራስ በመነጨ ፍላጎት በማላበስ አሁን የተጀመረው ስራ አዲስ አበባ ላይ በጣም ያኮራል። በመርሃ ግብሩ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የአልባሳት ስጦታ አበርክተዋል። በሚሊኒየም አዳራሽ እስከ ጳጉሜ 1 2010 የሚቆየው በዚህ መርሃ ግብር ለተቸገሩ ወገኖች የዜጎች አጋርነትና ስጦታ በስፋት ይጠበቅበታል።